ግብፅና ህወሓትን ያንገበገበው የሱዳን መገልበጥ። ሐሜቲና አብይ በሚስጥር የተስማሙት ዝርዝር። ካይሮና መቀሌ በድንጋጤ ክቡ ብለዋል። አለመተማመኑና ትርምስምሱም ከመቼውም ጊዜ በላይ አይሏል። ከሶስት ሳምንት በፊት አብይና ባይደን በስልክ ማውራታቸውን ተከትሎ የአልሲሲ የልብ ምት መጨመሩ ይታወሳል። ከድጡ ወደ ማጡ እንዲሉ አሁን ደግሞ የሰሞኑ የሱዳን ጂምናስቲክ ከካይሮ እስከ መቀሌ ያሉ የግጭት ጡረተኞችን እንቅልፍ ነስቷል። አሳቻ ጊዜ ጠብቃ የተከረበተችው አክሮባቲስቱ ሀገረ ሱዳን የትሮይ ፈረስነቴ እዚህ ጋር ይብቃ ያለች ይመስላል። እስካሁን ሰዓት ድረስም መቀሌና ካይሮ ከገቡበት የድንጋጤ አዘቅት አለመውጣታቸውን የግብፅ መገናኛ ብዙሃኖች በስፋት እየተቀባበሉት ነው። እረ ለመሆኑ ታች ሰፈር ትርምስምሱ የበዛው ለምንድን ነው? ሱዳንስ ምን ብታገኝ ነው እንዲህ ባጭር ጊዜ ተከረበተችው ብላችሁ ከጠየቃችሁ መልሱን ይዘን ከተፍ ብለናል። እንድትከታተሉን ግብዣችን ነው። ሰላም ጤና ይስጥልን፣ እንደምን አላችሁ? ሰሞንኛችን ጀምሯል። ሱዳን ለግብፅና ላሽከሮቿ ጀርባዋን ሰጥታለች። የዶክተር አብይ አህመድ የመደመር የፖለቲካ ሲስተም የሱዳንን የኃይል አስተላለፍ እንደቀየረው መገናኛ ብዙሃናት በስፋት እያወሩበት ነው። በፓን አፍሪካኒዝም ርዕዮተ አቀንቃኝነታቸው ተጽዕኖ እየፈጠሩ ያሉት ጠቅላይ ሚኒስትር አብይ አህመድ ይህ የተጽዕኖ ፈጣሪነታቸው የሱዳንን ደጅ ረግጧል። ለሁለትዮሽ ንግግር የሱዳን ሉዓላዊ ሽግግር ምክር ቤት ምክትል ፕሬዝዳንት ጀነራል መሐመድ ሐምዳን ዳጎሎ ሐሜቲ አዲስ አበባ ደርሰው መመለሳቸው ነገሩ ምንድነው የሚያሰኝ ዜና ከየአቅጣጫው እያስነሳ ነው። ከሁሉም በላይ ሱዳንን ተማምነው በነበሩ ኃይሎች ዙሪያ ስጋት መፍጠሩ ተሰምቷል። የመከላከያ ሚኒስቴሩ ዶክተር አብርሃም በላይና የብሔራዊ ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩና አቀባበል ያደረጉላቸው የሱዳን ትልቁ ባለስልጣን በድንበር አካባቢ ባለው የሁለቱ ሀገራት ውዝግብ ጉዳይ ማውራታቸውን የሱዳን ሚዲያዎች ዘግበዋል። ከዚህም ባለፈ የአሜሪካ ባለስልጣናት ሱዳን ከደረሱና ከተወያዩ በኋላ ወደ አዲስ አበባ መምጣታቸው ጉዳዩ ከዛም ያለፈ እንደሆነ የሚጠቁም መረጃዎችም እየተሰሙ ነው። ሐሜቲ በሚል ቅጽል ስም የሚታወቁት እኚሁ የሱዳን ወታደራዊ አስተዳደር ሁለተኛ ሰው በአዲስ አበባ ለሁለት ቀናት ቆይተዋል። ጠቅላይ ሚኒስቴር አብይ አህመድ የእንኳን ደህና መጡ መልእክት ያቀረቡላቸው ሲሆን ጠቅላይ ሚኒስቴሩ በማህበራዊ ትስስር ገጻቸው ለሀገራቱና ለህዝቦቻቸው ተጠቃሚነት ሲሉም ይህን ግንኙነት ለመጠበቅ ብሎም የበለጠ ለማጠናከር ጥረት እንደሚያደርጉ አረጋግጠዋል። በደፈናው ለሁለቱም ሀገራት ህዝብ ጠቀሜታ ሲባል ግንኙነቱን ስለማጠናከር ይግለጹ እንጂ ዝርዝር ጉዳዩን አላመላከቱም። ሱዳን የህዳሴውን ግድብ አስመልክቶ በድንገት ፊቷን ካዞረችና የግብፅ ስራ አስፈጻሚ ከሆነች በኋላ ለወትሮም ጥርት ብሎ ያልኖረው የድንበር ጉዳይ አጀንዳ መሆኑ ይታወሳል። መንግስት ከትህነግ ጋር የገባበትን ችግር ተስታከው በግብፅ መሪነት ወረራ የፈጸመው የሱዳን ወታደራዊ አስተዳደር አሁን ላይ ከተገመተው በላይ ከፍተኛ የፖለቲካ አለመረጋጋት ቀውስ ጋር ተያይዞ ከወዳጅ ሀገር ኢትዮጵያ ጋር ለመስማማት ስለመወሰኑ ፍንጭ አለ። ሱና ይዞት የወጣው መረጃ እንደሚጠቁመው መሐመድ ሐምዳን በአዲስ አበባ ቆይታቸው ከተለያዩ የኢትዮጵያ ባለስልጣናት ጋር ተገናኝተው እንደተወያዩ ገልጿል። ሁለቱ ሀገራት በአልፋሽቃ ይዞታ ጉዳዩ ውዝግብ ይግቡ እንጂ ሱዳን የቤንሻንጉል አማጺዎችን የትህነግ ታጣቂዎችን እንዲሁም ግብጽ በምታዘውና በምታፍሰው ሀብት መሰረት እነዚህኑ ታጣቂዎች ዘመናዊ መሳሪያ ሲዛ ወደ ኢትዮጵያ በማስረግ በኩል ታላቅ ሚና እንዳላት ይታወቃል። የተማረኩና የተገደሉ የሱዳን ዜግነት ያላቸውን ወታደሮችን ማንነት በሚያረጋግጥ ማስረጃ መንግስት ከዚህ በፊት ይፋ ማድረጉ የሚታወስ ነው። የተማረኩትም ቃላቸውን ሲሰጡ ይህንኑ አረጋግጠዋል። በዚህ ደረጃ ተካረው ጫፍ የደረሱት ኢትዮጵያና ሱዳን ለመነጋገር ያበቃቸው ወይም እንዲነጋገሩ መነሻ የሆናቸው ጉዳይ ሱዳንን ተመክተው ለቆዩ ሀገራትና አማጽያን መርዶ ነው። በሱዳን የተነሳው ህዝባዊ ቁጣ መባረድ ባላሳየበት ሁኔታ ኢትዮጵያ የጎደለባትን አሟልታ በቂ ወታደራዊ ኃይል መገንባቷና የትህነግ የመዋጋት አቅም መመናመን እንዲሁም አሜሪካ ፊቷን ወደ ኢትዮጵያ ማዞሯ ተዳምሮ የመሐመድ ሐምዳን አዲስ አበባ መምጣት አጓጉ አድርጎታል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት ጀነራል መሐመድ ሐምዳን ዳጎሎ በኢትዮጵያ ሁለት ቀናት የሥራ ጉብኝት አከናውነው ወደ አገራቸው መመለሳቸውን የመንግሥት ዜና ምንጮች ጽፈዋል። ጀነራሉን ከሸኙ በኋላ በኢትዮጵያና በሱዳን የሁለትዮሽ ግንኙነት ጉዳይ ላይ ውይይት ተካሂዷል። አብረንና ተቀራርበን መስራት እንደሚገባን ተግባብተናል ሲሉ ዶክተር አብርሃም አስታውቀዋል። ጀነራል መሐመድ ሐምዳን ዳጎሎ ከጠቅላይ ሚኒስትር አብይ አህመድ፣ ከመከላከያ ሚኒስቴሩና ከኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ጋር መወያየታቸው መገለጹ አይዘነጋም። ለመንግስት የሥራ ኃላፊዎች ቅርብ የሆኑ እንዳሉት ሱዳን አማጺ ማስታጠቅ፣ ለአማጺ ከለላና መደራጀት መስጠት እንዲሁም ኢትዮጵያን እያደፈጡ እንዲያጠቁ ስታከናውን የነበረውን የውክልና ዘመቻ ለማቆም ተስማምታለች። ዝርዝሩን መናገር ቢያስቸግርም ኢትዮጵያ ቅር የተሰኘችባቸውና የሁለቱን አገራት የቆየ ወዳጅነት ያበላሹትን ጉዳዮች ለማቃናት ጀነራሉ እንደሚቀርፉ ቃል ገብተዋል። ከሁለት ሳምንት በፊት በድንበር አካባቢ የኢትዮጵያና የሱዳን አካባቢው አስተዳዳሪዎች ገንቢ ውይይት ማድረጋቸው፣ የነዳጅ ተሽከርካሪዎች ያለ ስጋት እንዲገቡ ስምምነት መደረሱ ይታወሳል። ከዚህም በተጨማሪ በሱዳን የተነሳውን ህዝባዊ አመፅ ተከትሎ የትህነግ ኃይሎች ያሉበት የሚባለውን ካምፕ ሱዳናውያን ገብተው ማውደማቸውና መንግስታቸው ኢትዮጵያ ላይ የሚያካሄደውን አፍራሽ ድርጊት እንዲያቆም መጠየቃቸውን ከሱዳን የአካባቢው ምንጮች ዘግበው ነበር። የኢትዮጵያን መንግስት ለማዛልና ለማንኮታኩት በግብፅ አቀናባሪነት ከትግራይ ህዝብ ነጻ አውጪ ግንባር ትህነግ ጋር አብራ ትሰራ የነበረችው ሱዳን
አቋማን መቀየሯ ጋድ ከወጣ በኋላ ግብጽና በሱሪያ ያሉ አማጺዎች ህንፍሽፍሻቸው ወጥቷል። በተጨማሪም የሱዳን መንግስት ያከናውን የነበረውን ጸረ ኢትዮጵያ እንቅስቃሴ ለማቆም እንደ ተስማማ ለጉዳዩ ቅርብ የሆኑ አካላት ማስተዋወቃቸው እነ ግብጽ ላይ ፍርሃት ለቋል። እንደሚታወቀው ሱዳን ከድሮ ጀምራ የኢትዮጵያ መንግስት ተቋሚ ሆኖ ኃይላት መሸሸጊያና መመሸጊያ ሆና አገልግላለች። በአጼ ኃይለ ሥላሴ ዘመነ መንግስትና በደርግ ዘመነ መንግስት ተቋሚ የነበሩትን የዩኒቨርሲቲ ተማሪዎችን እንዲሁም የኢሃፓን ትግል በመደገፍ ረገድ ገዝፎ የሚነሳ ስራ ሰርታለች። ህወሓት ደደቢት ጫካ በነበረበት ጊዜም የህወሓት የትግል ማዕከል በመሆን አገልግላለች። ባለፉት አንድ ዓመታትም የህወሓትን የጦር እንቅስቃሴ በመደገፍ ኢትዮጵያን ከጀርባ ስትወጋ ከርማለች። አሁን ላይ ታዲያ ለጉዳዩ ቅርበት ያላቸው አካላት ሱዳን የኢትዮጵያን መንግስትና ህዝብ ረፍት የሚነሱ ኃይላትን ከዚህ በኋላ አልደግፍም ማለቷ ለእነ ህወሓት መርዶ ሆኗል። ከግብጽ የሚጨለፈው የግጭትና ብጥብጥ መንስኤም ማክተሚያው መቃረቡን አመላክቷል። ሌላው ከኢትዮጵያና ሱዳን ጋር ተያይዞ የሚነሳው አብይ ነጥብ የድንበር ውዝግቡን የተመለከተ ነው። ቀን ጠብቃ የኢትዮጵያን ድንበር ጥሳ የተቆጣጠረችው ሱዳን የኢትዮጵያ ዜጎች ላይ ከባድ የመብት ጥሰት ፈጽማለች። ይሁንና ኢትዮጵያ የድንበሩን ጉዳይ በኃይል ከመመለስ ይልቅ በዲፕሎማሲ መንገድ ለመቋጨት ጥረት አድርጋለች። ሆኖም ግን ሱዳን ይህንን እንደ ፍርሃት ቆጥራ በወረራዋ ገፍታበታለች። አሁን ግን የአልፋሽቃ የድንበር ፋይል ሊዘጋ ይመስላል። ጄኔራል ሐሜቲና ኮሎኔል አብይ አህመድ ስለ አልፋሽቃ ጉዳይ ከውሳኔ ደርሰዋል የሚሉ መረጃዎች ከካይሮና ከካርቱም የዜና አውታሮች በስፋት ተሰራጭተዋል። የካይሮ ብሉ ናይል ጋዜጣ የዘገበውን እንደወረደ እናስደምጣችሁ። ዘገባው እንዲህ ይላል። አልፋሽቃ ለኢትዮጵያውያን እንደ አይን ብሌናቸው የሚያዩት መሬታቸው ነው። እንደ ህዝብ ኢትዮጵያውያን አንድ ላይ ወደ ሰሜን ሲተነፍሱ እኩል የሚያሰሙት ጥያቄና ሊሰበር የማይችል የጋራ ድምጻቸው ነው። ችግር ላይ ሆነው የተወሰደ መሬት በችግር የመመለስ ፍላጎት ላይኖራቸው ይችላል። በመሬቱ ጉዳይ ግን በፍጹም የሚደራደሩበት መሬት አይደለም። 80 ቢሊዮን ዶላር ኢንቨስትመንት ያለው ይህ መሬት ለኢትዮጵያውያን ከግድቡ በላይም ሊሆን ይችላል። የትናንቱ የሐሜቲ ጉብኝት ላይ ጠቅላይ ሚኒስትር ዶክተር አብይ በለዘበ አነጋገራቸው የአልፋሽቃ መሬት ጉዳይ የኢትዮጵያ መንግስት ጉዳይ አይደለም፣ የ120 ሚሊዮን ኢትዮጵያዊ ጥያቄ ነው ሲሉ ተናግረዋል። ጀነራል መሐመድ ሐምዳን ጋዶሎ ሐሜቲ መሬቱን በተመለከተ ባለው ጥያቄ ዙሪያ በዲፕሎማሲያዊ መንገድ ለመፍታት ሱዳን ዝግጁ ናት ቢሉም ከኢትዮጵያ ጠቅላይ ሚኒስቴር በኩል ግን መሬቱ ለሱዳን ህዝብ ጥቅም ሳይሆን የተወረረው የኢትዮጵያ ጠላቶችን ለማስደሰት መሆኑን ተናግረዋል ሲል ዘግቧል። የሱዳን ተንታኞችና ፖለቲከኞችም ኢትዮጵያን መተንኮስ የሱዳንን ጣር ማርዘም እንደሆነ እያስጠነቀቁ ነው። በትናንቱ ጉብኝት ላይ የሱዳን ፖለቲከኞች ከኢትዮጵያ ጋር መጋጨት የሱዳንን መከራና የሱዳንን የውስጥ ችግር ማባባስ ነው እያሉ ነው። ፖለቲከኞቹ አክለውም አሁን ግጭቱና መካረሩ ባጭሩ መቋጨቱ ለሱዳን እጅግ አስፈላጊ ነው ያሉ ሲሆን፣ ሆኖም ግን የጀነራሉ ጉብኝት ለሱዳን ህዝብ ዲሞክራሲያዊ መንግስት ጥያቄ ፋይዳ የለውም ብለዋል። ኢትዮጵያ ግን በሱዳን የውስጥ ጉዳይ ላይ ብትገባም ማንም እንደ ባዕድ አገር ሊቆጥራት የሚችል አገር አይደለችም ያሉት የዲሞክራሲ አቀንቃኙ ዶክተር ኢብራሂም ሸሪያ ናቸው። የግብፁን መንግስት ጉብኝት በተመለከተ ሱዳናውያን ከግብፅ የሚመጣን የሰላም እጅ ከፈርዖን የመጣ መልእክት አድርገው ነው የሚያዩት ያሉትም እኚሁ ዶክተር ኢብራሂም ሸሪያ ናቸው። የሐሜቲን አዲስ አበባ ደርሶ መመለስ ተከትሎ የኃይል አስተላለፉ ካሁኑ መቀየር ጀምሯል። ከባይደን የስልክ ውይይት በኋላ ጤና ያልተሰማቸው ህወሓትና ህወሓታውያን የሱዳን ጄኔራል ጉብኝት ሌላ ራስ ምታት ሆኖባቸዋል። እንዳሉትም ወደ ናፈቁትና ወደ ፈለጉት ሲኦል መውረዳቸው መቅረቡን ፍንጭ ይሰጣል። እርግጠኛ መሆን ያለባችሁ አንድ ነገር ኢትዮጵያ ማንም ተነስቶ በወደደው ልክና መልክ እንደ ቂጣ ጠፍጥፎ የሚጋግራት የግል ርስት ሳትሆን ዘመናትን ያስቆጠረች ታላቅ ሕዝብ የመሠረታት ታላቅ ሀገር መሆኗን ነው።